አባይ ሚዲያ ታሪክ ሰራ። ለእነ አብርሽና ሩታ ያልታሰበ ስጦታ ሸለማቸው ማለት ነው። እንግዲህ በወጡት መረጃ እንደሰማ ነው እንዳየ ነው ከሆነ ዋው ብለናል። ይገባችኋል። አብርሽና ሩታ እንኳን ደስ አላችሁ። እንግዲህ የዛሬ ሙሽራዎች በአባይ ሚዲያ የምንጠብቃቸው ሽልማቱ ምን እንደሆነ አብዛኞቻችሁ አይታችኋል። ነገር ግን ሲረካከው ደግሞ ዛሬ በይፋ እንመለከታለን። 100 ሺህ ብር ተበርክቶላቸዋል። እንግዲህ በጉጉት እየተጠበቁ ያሉት የአብርሽና የሩታ አባይ ሚዲያ ላይ ለሁለተኛ ጊዜ ሊቀርቡ ነው፣ ዛሬ 1 ሰዓት ማለት ነው። ስለዚህ ስንቶቻችን እየጠበቅን እንደሆነ ሁላችንም ግልጽ ነው ማለት ነው። በጣም ደስ ይላል። የእውነት በጣም አባይ ሚዲያም ሊመሰገን ይገባል ማለት ነው። እንግዲህ ባለፈው በአባይ ሚዲያ ቀርበው ነበር ለመጀመሪያ ጊዜ አብርሽና ሩታ። ስለዚህ አባይ ሚዲያ ደግሞ ይገባችኋል በማለት የ100 ሺህ ብር ሽልማት አበርክቶላቸዋል። እንግዲህ ዛሬ ደግሞ በይፋ እንደሚረከቡና ያለውን ሁኔታ ቪዲዮ ሲለቀቅ የምናይ ይሆናል። አባይ ሚዲያ ሁሌም ታሪክ ይሰራል። የእውነት ብዙ ሰዎችን ይሸልማል ማለት ነው። ለእነዚህ ጥንዶች ደግሞ ለመጀመሪያ ጊዜ እንደዚህ ለሁለተኛ ጊዜ አቅርቦ መሸለሙ ሊመሰገን ይገባል ማለት ነው። አባይ ሚዲያ ሰላም ሰላም፣ ቤተሰብ እንዴት ናችሁ? አለ ወደ ወሬው ገቦ ማለት ነው። ሰላም ሳልላችሁ ለቻናል አዲስ የሆናችሁ ፕሌስ ቤተሰብ ሁኑ፣ እንዲሁም ሰብስክራይብ አድርጉ ስለምንፈልገው ማለት ነው። ምንም አይጎዳችሁም እናንተ ብታደርጉ ሰብስክራይብ ማለት ነው። ላይክም አድርጉ ቪዲዮን ገና ስትጀምሩ፣ ምን ችግር አለው? የምትመለከቱ መቼም ቪዲዮን ከፍታችሁ ማየታችሁ አይቀርምና እንዲሁም የአብርሽም የሩታም አድናቂዎችም የሆናችሁ እንኳን ደስ አላችሁ። መቼም የአብርሽን እና የሩታን ደስታ የማይፈልግ ሰይጣን ብቻ ነው ብዬ ነው የማስበው። የእውነት የእነሱን ደስታ የማይፈልግ ሰይጣን ራሱ ማለት ነው። ምክንያቱም ምንም ነገር ከሰው የማይደርሱ እንቁዎች ናቸው ማለት ነው። ስለዚህ ውድ ቤተሰቦች እንግዲህ ዛሬ እየጠበቅናቸው 1 ሰዓት ላይ ይለቀቃል። ትልቅ ስጦታ ተበርክቶላቸዋል። እንዲሁም ቀለበትም እያሳዩን ነው። ደግሞ ቀለበቱንስ ድጋሚ የተበረከተላቸው አባይ ሚዲያ ቀለበት አሰረላቸው ወይም የሚለውን ደግሞ ቪዲዮ ሲለቀቅ እናያለን። ብቻ ግን 100 ሺህ ብር እንደተበረከተላቸው እናንተ ማየታችኋል። ሚዲያው ራሱ እየተጨናነቀ ነው ያለው። በራሳቸው ተለቋል። ትናንት ነው የተለቀቀው ወደ ቃል ላይ ማለት ነው። ስለዚህ እኔ አንድ ቪዲዮ ሰርቼ ነበር፣ መረጃውን ስላላገኘው ስላላየው ትናንት የሰራሁት ቪዲዮ ላይ ሊሸለሙ ይችላሉ እንጂ በአባይ ሚዲያ ሊጋቡ አይችሉም የሚል ቪዲዮ ሰርቻለሁ። ትክክል ነኝ። ስለዚህ ያው ሊሸለሙ ነው ማለት ነው። እና በጣም ደስ ብሎኛል። የእውነት እኔ በጣም ደስ ብሎኛል ከሚባለው በላይ። እንግዲህ ደግሞ ትናንትና ፍቅር ደግሞ ተሞሸርኩኝ ብላለች፣ ወስኛለሁ ብላ ተሞሸርኩኝ ብላለች። እንዴት ነው ሰርጋቸውን አንድ ላይ ያረጉት? እሳ በየተራ ቢያረጉት በይሆን ለማድነቅ ማለት ነው። በነገራችን ላይ ፍቅር ፕራንክን የሰራችው ውሸት መሆኑንም ተናግራለች ማለት ነው። ያው ፕራንክን የሰራችው አሪፍ ደስ የሚል ፉፉ ነው የሚባል ጓደኛዋ ጋር ማለት ነው። ከእሱ ጋር ነው እሱን ነው ፕራንክ ያደረገችው። እሱን ደግሞ በጣም እንደምትወደው እንደምታከብረው በጣም ትልቅ ቦታ እንዳላት ለሱ ማለት ነው ሁሉ ነገሯ እንደሆነ በዚሁ አጋጣሚ ገልጻለች ማለት ነው። ለመጀመሪያ ጊዜ ነው እንደዚህ ስናገር ለሱ ብዬው አላውቅም በማለት ማለት ነው። ያም ይሁን ይህ እንግዲህ ፍቅርም ተሞሸረች እና ሩታና አብርሽ ተሞሸሩ። ዋናው መልካም ጋብቻ እንዲወደላቸው እንመኛለን። ትክክለኛ እንግዲህ የፍቅር ጉዞን እየተጓዙ ያሉት አብርሽና ሩታ ናቸው እስካሁን ማለት ነው፣ ማለት በምናየው ሚዲያ ማለት ነው። እንዲሁም ማርክና ሄለንም ምርጥ ፍቅረኛሞች ናቸው። እንግዲህ ፍቅሩን ያብዛላቸው። ዛሬ እንግዲህ እንደተለመደው በአባይ ሚዲያ ላይ ስንቶቻችን እየጠበቅን እንደሆነ ታውቁታላችሁ። እኔ በጣም ደስ ብሎኛል። የእውነት ግን ትንሽ አዲስ አበባን ነብለው ከዛ ደግሞ በአባይ ቲቪ ጠብቁን ሲሉ እኔ ግራ ተጋብቼ ነበረ እና ለነገሩ ይመጣሉ ብዬም ስለማስብ ችግር የለውም ማለት ነው። ምክንያቱም አንዳንዴ የሆነ ቪዲዮ ልትሰሩ ስትሉ ግራ ስትጋቡ ስትደናገሩ
ትክክለኛው መረጃ ማስተላለፍ አትችሉም ማለት ነው። ለተመልካች ትክክለኛ መረጃ ማስተላለፍ ግድ ነው። እነሱም መረጃ ፈልገው የእናንተን ቻናል ወይም የኔን ቻናል መመልከት ስለሚፈልጉ ማለት ነው። እና ለዛ ነው ትናንትና እንደዛ ብዬ የሰራሁት ማለት ነው። ብቻ ግን በጣም ነው ያማረባቸው አብርሽና ሩታ ማለት ነው። እጅግ በጣም አምሮባቸዋል ከሚባለው በላይ። እኔ እንጃ እንዴት ነው አሁን ላይ ማኮ እኛን ሁላ እያጨለሉናል ማለት እያስቀንን ነው ማለት ነው። በቃ ምን ልበላችሁ፣ የእነሱን ቪዲዮ ለማየት እኔ እንጃ በጉጉት ነው የራሱ የማየው ማለት ነው። በጣም በጉጉት ማለት ነው። ሁለቴ ምናምን ደጋግሜ አየዋለሁ ማለት ነው። በቃ ሀሳባቸውን ለመረዳት በደንብ ማለት ነው። እና የሚሰሩት ቪዲዮም ደስ ይላል ከሚባለው በላይ። ስለዚህ ውድ ቤተሰቦች ብዙዎቻችሁ ደግሞ ማስታወቂያ ነው ለማስታወቂያ ነው እያላችሁ ነው። ማስታወቂያ የሚሆን ምንም ይሁን ኦልሬዲ እነሱ እኮ አንድ ሆነዋል። በቃ ማለት ሩታና አብርሽ አንድ ናቸው ከዚህ በኋላ ማለት ነው። ማስታወቂያም ቢሰሩ ፕራንክም ቢሰሩ ቢሸለሙም በቃ ስራ ብቻ ነው የሚፈለገው እዚህ በኋላ እንጂ ስለ እነሱ ፍቅረኛሞች ምናምን ነገር ያለቀ ጉዳይ ስለሆነ ማለት ነው ምንም ነገር የምናወጣላቸው ነገር የለም። በጣም ደስ ያለኝ ደግሞ ማለት ነው ሩታና አብርሽ ፍቅረኛሞች አይደሉም እያሉ መከራቸውን ለሚያዩት ከዚህ በኋላ ምን እንደሚሉ አላውቅም። አሁንም ደግሞ አይደሉም ይሉም ይሆናል እኮ። እንግዲህ እናንተ ያው ምንም ምንድን ነው የሚባለው፣ መቼም ሀበሻ ብታዝሉት እኮ እግሬ ተንዘላዘለ ነው የሚል አይደል? የእውነቴን ነው የምላችሁ፣ ከአቅማችሁ በላይ ሆኖ አንድ ሰውን አዝላችሁ የሆነ መንገድ ብታሻግሩት ለምን እግሬ ተንዘላዘለ ይላል። ስለዚህ መቼም ለሀበሻ ለማስረዳት ከባድ ነው። እንግዲህ ሩታና አብርሽ እኛ ፍቅረኛሞች ነን፣ አንድ ነን፣ የምንሰራው በፍቅር ብቻ ነው ማለት ለፍቅር ነው፣ ለቪዲዮ አይደለም የተገናኘ ነው፣ እውነተኛ ጓደኛሞች ነን እያሉ እየሰሩ በፍጹም አናምንም፣ ውሸት ነው፣ ታምር ነው፣ ለቪዲዮ ብለው ነው የሚሉት ደግሞ እንግዲህ እናንተ ከዚህ በላይ ምንም ማስረጃ ስለሌለ የራሳችሁን ስራ ብትሰሩ ጥሩ ነው። በነገራችን ላይ የሰውን ጉድፍክ ለማውጣት ከምንሯሯጥ የራሳችን ቆም ብለን ብናስብ እኛ ምን እየሰራን እንደሆነ ቆም ብለን ብናስብ ጥሩ ነው ማለት ነው። ምክንያቱም አንድ ሰው በሚሰራው ስራ ከአስር አንድ እንኳን ስህተት ሲገኝበት ያችን ስህተት ብቻ ይዘን ከምንሯጥ እኛ ከአስሩ ስንት ስህተት ሰርተናል? ግማሹን እኮ እኛ ራሳችን እየሰራን ይሆናል ስህተቱም ማለት ነው። ስለዚህ አንድ ሰው የሆነ ትንሽ ነገር ሲገኝበት ያንን ብቻ ይዘን ለማራገብ መሮጥ የለብንም ማለት ነው። ያ ማለት እንግዲህ አብርሽና ሩታ ብዙ ነገር አሳልፈዋል። በተለይ አብርሽ ማለት ነው እንግዲህ ከፍቅር ጋር ነበር፣ ከእሷ ጋር ተለያየ። ከዛ በኋላ ወደ ሩታ መጣ። በመሀልም አንዳንዴ የሆኑ ነገሮች ይከሰታሉ። እሱንም በቻሌንጅ በማለፍ እዚህ ላይ ደርሰዋል እና በጣም ደስ ይላል። ለማንኛውም እንግዲህ ከአዲስ አበባ መልስ ስለዚህ ሩታና አብርሽ የኛ እንቆች ማለት ነው። በስማ ሩታ ግን ምንም ብትለብስ ያምርበታል፣ ኢቭን ኬሻ ብትለብስ ያምርበታል ተብሏል ኦልሬዲ ማለት ነው። ስለዚህ እጅግ በጣም ነው የሚያምርባት ሁሉ ነገር ማለት ነው። ምንም ይሁን ምን፣ ዋው በስማ እኔ ከአይኔ ያውጣችሁ ብያለሁ ማለት ነው። እጅግ በጣም ነው የሚያምሩት አብርሽ እና ሩታ። በነገራችን ላይ የሆነ ድምፅ ይሰማችኋል አይደል? እኔ ያለሁት እንግዲህ ኮየት ነው። በጣም ኃይለኛ ዝናብ፣ ኃይለኛ ንፋስ አለ። የእውነት በኪሳችሁ ድንጋይ ካላደረጋችሁ ይዟችሁ ሊሄድ ኃይለኛ ንፋስ ነው ያለ። እኔ ደግሞ ያን ያክል ብዙም ስላልሆንኩኝ እኔ እንጃ እየፈራው ነው። ሴትዮ ራሱ ተጠንቀቂ ነፋስ ይዞሽ እንደሄድ እያለች ነው ሲሄድ በመንገድ ማለት ነው። እና በጣም ኃይለኛ ዝናብ አለ፣ ኃይለኛ ነፋስ አለ፣ ባህር ደግሞ አጠገባችን አለ። ባህሩ ከሞላ ከባድ ነው። ፈጣሪ ጠብቀን እኛ ነን የመጀመሪያ ተጓዥ ምን ሄድ ማለት ነው። ምክንያቱም እንግዲህ በውጭ ሀገር የሚሰሩ ቤቶች ጠቅላላ ፎቅ ስለሆኑ ከባህር ጠገብ ነው ያለ ነው። እኛ ባህሩ የመጀመሪያዎቹን እኛን ያገኘናል። እንግዲህ ፈጣሪ ጠብቀን ማለት ነው። በጣም ኃይለኛ ዝናብ እና ነፋስ አለ። እንዴ ዝናቡ እኮ ሲበረታ ማለት ነው ቤቱን ራሱ ድርምስምስ አድርጎ ባለፈው ብዙ ቤቶችን ወስዷል፣ መኪና እንደዚህ ምናምን እና ብቻ ፈጣሪ ጠብቀን። አሁን ራሱ ይሰማችኋል ብዬ አስባለሁ። ኢቨን ከቤት ሆነን በጣም ኃይለኛ ነፋስ ነው ያለው። በሩ ሊገነጣጥለው ነው የሚደርስ እላችኋለሁ ውድ ቤተሰቦች። እንግዲህ አባይ ሚዲያ ብዙ ታሪኮችን ይሰራል። ለአብርሽም እንግዲህ በዚህ መልኩ 100 ሺህ ብር አበርክቶላቸዋል።
በጣም ደስ ይላል። አብርሽና ሩታ እንኳን ደስ አላችሁ፣ ይገባችኋል። ከዚህ በላይ ለምን ብዙ ተወዳጅን ያተረፋችሁ፣ ብዙ ህዝብ የሚመለከታችሁ በጣም ምርጥና እንቁ የአመቱ ምርጥ ፍቅረኛሞችና በዩቱብም ሪከርድን እየሰበራችሁ ስለሆናችሁ ፈጣሪ አይለያችሁ፣ መጨረሻችሁን ያሳምረው። ተጋብታችሁ ልጅ ወልዳችሁ እንድናያችሁ የእግዚአብሔር ፈቃዱ ይሁን እያልኩኝ እንግዲህ ውድ ቤተሰቦች ሀገራችን ሰላም ያደርግልን እያልኩ በዚህ ሰናበታለሁ። 100 ሺህ ብሩ ይሄ ነው ማለት ነው ማስረጃ።